ሻሎም ሻሎም፣ እንደምን አላችሁ? በድጋሚ ተመልሼ መጥቻለሁኝ። ክብር ለጌታ ይሁን። ጠዋት ላይ ገብቼ ነበረ። ብዙ ጊዜ አንዳንድ ሰዎች በድጋሚ ተመልሼ መጥቻለሁ የሚለውን ቃል ሲሰሙ ግር ይላቸዋል። እኔ በድጋሚ ብዬ የምለው በድጋሚ ስለመጣሁ ነው። ቅድም መጥቼ ነበር ማለት ነው። ክብር ለኢየሱስ ይሁን። ዛሬ አትቅለሉ ክበዱ በሚል አሪፍ ደስ የሚል የእግዚአብሔር ቃል የምትወዱትን ነገር ይዤ ቀርባለሁኝ ብዬ አስባለሁኝ። እንግዲህ ሁል ጊዜ እንደምናገረው የእኔ መልእክት ደስ የሚላቸው ከእግዚአብሔር እውነት ጋር የሚወግኑ ሰዎች ብቻ ናቸው። እንግዲህ ይጠቅመናል ወገኖቼ። አንዳንድ ጊዜ ስፖርት ቤት ገብቶ ሰው ብዙ ጊዜ ኢንተርቴን ላያደርግ ይችላል፣ ላይዝናና ይችላል። ስፖርት ቤት ስትገባ የአካል ብቃት እንቅስቃሴ ስትሰራ ህይወትን የሚያቀሉ ነገሮችን ለመገናኘት በህይወት ውስጥ ቻሌንጅ የሚያደርጉ ነገሮች ነው የምታደርገው። እና ለመሰራት ትንሽ ቻሌንጅድ ለመሆን መፍቀድ አለብን። የእግዚአብሔር ቃል ሲሞግተን ጥሩ ነው። በምንሞገትበት መጠልቅ ተሰርተን ለመገኘት ራሳችንን ማቅረብ ይገባናል ብዬ አምናለሁ። በዚህ በርዕስ እንዳቀረብኩላችሁ አትቅለሉ ወይንም ክበዱ በሚል ርዕስ ነው የምናገረው። መክበድ የሚፈልግ ምንድን ነው መክበድ ምንድን ነው ተብሎ ይሄ የስጋን ክብደት እንደማላወራ በጣም ሊሰመርልኝ ይወዳለሁ። ስለ ስጋ ክብደት አይደለም የማወራው፣ ስለ መንፈሳዊ ክብደት ነው የማወራው። አትቅለሉ ክበዱ በሚል ርዕስ አሮ ነው። ዛሬ እንደምጨርሰው አላውቅም፣ ግን ዛሬ አንደኛውን ፓርት ነክቼ በጣም ረገጥ አድርጌ የምነካው ከብሉይ ኪዳን የምመለከተው ቃል አለ። ወደ አዲስ ኪዳን አልፌ ለመናገር ሞክራለሁ። የገባችሁ ሰዎች፣ ሌሎች ሰዎች በዚች አጭር ደቂቃ ውስጥ ከኛ ጋር ገብተው እንዲከፋፈሉ ፍቀዱላቸው፣ እርዷቸው። እኔ ኦልሬዲ መልእክት የማስተላለፍ ስለጀመርኩኝ እናንተ ልታደርጉ የምትችሉትን ነገር አሁን ማድረግ አልችልም። የተወደዳችሁ እግዚአብሔር ቤተሰቦች ከኔ ጋር አክብራችሁ ሳሚ ጠቃሚ ነገር ይናገራል ብላችሁ ልትሰሙ ስለምትመጡ ሁል ጊዜ ባርካችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ማለት ፎሬ ግራንት አልወስዶም። የእናንተን እዚህ ቦታ ላይ መገኘት እንደ ከንቱ ነገር አልመለከተውም። በጣም ትልቅ ነገር ነው። እናንተ መኖራችሁ እኔን እንድናገር ያደርገኛል። ስለዚህ ለሚያደምጡኝ ሁሉ ክብር አለኝ። ግን ለመደመጥ ብዬ የእግዚአብሔርን እውነት አልሽርም። ለመደመጥ ብዬ የእግዚአብሔርን እውነት አልደመጥጥም። እና አንዳንድ ደፍጣጮች አሉ። እኔ አልደፈጠጥም። የእግዚአብሔርን እውነት በድምቀቱ እና በውበቱ እናገራለሁ። ኦኬ፣ ይሄ ራሱን የቻለ ሌላ የንግግር ርዕስ ነው። ምክንያቱም ቅድም በማስተላለፈው መልእክት ላይ አንድ ሰው የሚናገረው ነገር ነበረ። ይሄ ሰው ምንድን ነበር የሚለው? ተመልከት፣ እስከ ዛሬ ድረስ ከስንት ዓመት በኋላ 20 ሰው ነው የሚመለከት አለኝ። እና እኔ እንግዲህ ከሀያ ሰው በላይ እንዲመለከተኝ ብዬ ልናገረው እግዚአብሔር በውስጤ ካስቀመጠው ነገር ውጪ ጨምሬም ቀንሼም አልናገርም። እና ብዙ ሰው ቢመለከተኝ ጥሩ ነው፣ ግን ትንሽ ሰው ቢመለከተኝም ደግሞ አይከፋኝም። አንድ ወዳጄ ባለፈው ስናወራ ነበር፣ ከሳውዝ አፍሪካ ታውቁታላችሁ፣ ምናልባት አሁንም ሊኖር ይችላል እዚህ ላይ አላየሁትም። ሲነግረኝ ውድ መኪና እኮ ጥቂት ሰው እጅ ላይ ነው ያሉ አልኩት። እኔ የምኖርበት ምድር ላይ ውድ መኪናዎች እነ ቴስላ እነ ፖርች እነ ምናምን ይሄ ምንድነው ስማቸውን ምን ያላቃቸው ኤኒዌይስ፣ ውድ መኪናዎች በጣም ጥቂት ሰው እጅ ላይ ነው ያለው። እውነት ውድ ናት። ጥቂት ሰዎች፣ ዋጋ የሚከፍሉ ሰዎች እጅ ላይ ብቻ ነው የምትገኙ። ስለዚህ እዛ ቦታ ላይ ሰዎች 5000-6000 ሰው ሲመለከቱ እዚህ ቦታ ላይ ያለው ነገር እንዳይቀልባችሁ። እውነትን የሚገዟት ዋጋ ያላቸው አቅም ያላቸው ሰዎች ብቻ ናቸው። ተስላን የሚገዛው ብር ያለው ሰው ነው። ብር ከሌለ ተስላ ያምርሃል እንጂ አትገዛው። አያችሁ፣ መንፈሳዊነት አቅም ነው። መንፈስ እዚህ ጋር መጥተህ እውነትን ለመከፋፈል አቅመኛ መሆን አለብህ። አቅሙ ምንድን ነው ካላችሁ የሚመጣውን ነገር ይሄ ስርዓትን ማር ዘንድ ያስጨነከኝ ብሎ እንዳለ ባሪያው ለመማር ተግሳጽን ለመውሰድ ለህይወት ለመካፈል አቅመኞች መሆን አለብን ብዬ አምናለሁ። አፍተሮል ኢየሱስ ክርስቶስም ከአምስት ሺህ ሰዎች ኃይለኛ ንግግር ሲናገራቸው 12 ሰዎች ብቻ እንደቀሩት መርሳት የለብንም። እኔ ስለ ሄዱት አይደለም የማስበው። የሄዱት ይሄዱ፣ እንደነገርኳችሁ ሰዎች ቢሰሙኝ ደስ ይለኛል። የሄዱት ይሄዱ። አሁን ያሉት ግን የእግዚአብሔርን ነገር ይፈልጋሉ ወይ ወይንስ ዝም ብለው ኢንተርቴንመንት ነው የሆነባቸው የሚለው ነገር ነው የሚያሳስበኝ። ስለዚህ ኢየሱስ ክርስቶስ እንዳለ እናንተም ልትሄዱ ብትወዱ እፈቅዳለሁ ሂዱ ነው ያላቸው። ስለዚህ ማንም ሰው እውነትን ለመስማት ጆሮ ቢደነዝበት ጆሮ ቢፈዝበት፣ እኔ እንደ ኢየሱስ ክርስቶስ መሄድ ከፈለጋችሁ ዩ ካን ጎ ሄድ መሄድ ትችላላችሁ።
እውነትን ግን መስማት ለህይወት ይሆንልና እለምናችኋለሁ እውነትን እንድትሰሙ። ጌታ ኢየሱስ ይባርካችሁ። ስለዚህ ቀደም ለተናገረኝ አንዳንዴ ትርፍ ሰዓት ሳገኝ ገብቻ ያለው የሚያየው የሚሰማው መልእክቴን ሳይሆን ስንት ሰው ገባ ብሎ ነው የሚከታተለው። አይ ዶንት ኬር እኔ ግድ አይለኝም የሚገባው ሰው ቁጥር፣ ሳሚ ምን እየተናገረ ነው የሚለው ነገር ነው በጣም የሚያሳስበኝ። እሺ ዛሬ የምነካው አትቅለሉ ክበዱ በሚለው ሐሳብ አንድ በጣም እግዚአብሔር ያስተማረኝ ይሄ ነገር በውስጥ የመመላለስ ከጀመረ ቆየት ብሏል። ብዙ መልእክቶችን እግዚአብሔር በየጊዜው እያመጣ በሰዓቱ ወደ እናንተ ባለማድረሴ በጣም የጥፋተኛነት ስሜት ይሰማኛል። እግዚአብሔር በረዳኝ መጠን ግን መጥቼ ወደ እናንተ ለማድረስ እወዳለሁ። ክብር ለኢየሱስ ይሁን። ዳንኤል ምዕራፍ 5 ላይ እንደምንመለከተው ሐሳቡን አጠራርጌ ልነግራችሁ እወዳለሁ። የንጉስ ናቡከደነጾር ልጅ ብልጣሶር የሚባል ሰው ለሺ መኳንንቶች ግብዣን እንዳዘጋጀ መጽሐፍ ቅዱስ ይናገራል። እንግዲህ ብልጣሶር ንጉስ ናቡከደነጾር ከወለዳ የንጉስ ናቡከደነጾር ልጅ ነው። ንጉስ ናቡከደነጾር ደግሞ ከኢየሩሳሌም ማርኮ ያመጣቸው ሰዎች አሉ። ከነዚህ መካከል ሲድራቅ፣ ሚሳቅ፣ አብድናጎ እና ዳንኤል አሉበት። እነዚህም ማርኮ አምጥቷል። ከኢየሩሳሌም የቤተ መቅደሱን ለእግዚአብሔር ክብር የሚሆኑትን እቃዎችንም ማርኮ አምጥቷል፣ አንድ ላይ ማለት ነው። ስለዚህ ብልጣሶር ንጉስ ናቡከደነጾር ካለፈ በኋላ ነገሰ ይላል መጽሐፍ ቅዱስ። ከነገሰ በኋላ ለሺ መኳንንቶች ትልቅ ግብዣ አደረገ ብሎ ይጀምራል ይላል ምዕራፍ 5 ዳንኤል ምዕራፍ 5 ሲጀምር እንደዚህ ነው የሚለው። ፈጠን ብዬ ላንብብላችሁ። ንጉስ ብልጣሶር ለሺ መኳንንቶቹ ትልቅ ግብዣ አደረገ። በሺውም ፊት የወይን ጠጅ ይጠጣ ነበር። ብልጣሶርም የወይን ጠጅ በቀመሰ ጊዜ ንጉሱና መኳንንቶቹ ሚስቶቹና ቁባቶቹ ይጠጡባቸው ዘንድ አባቴ ከናቡከደነጾር በኢየሩሳሌም ከነበረው መቅደስ ያመጣቸውን የወርቁንና የብሩን እቃዎች አምጡ ብሎ አዘዘም። ወይን ጠጅ በጠጣ ጊዜ በሰከረ ጊዜ አባቴ ከኢየሩሳሌም ያመጣቸውን የወርቁንና የብሩን የከበሩትን ከወንጌል ከዛ ከምንድነው ከኢየሩሳሌም የወጣውን አምጡልኝ አለ። ከኢየሩሳሌም የእግዚአብሔር ክብር የነበረው የእግዚአብሔር ነገር የነበረው ክብር ለኢየሱስ ይሁን። እንግዲህ አምጡልኝ ብሎ አዘዘ ካለ በኋላ ቁጥር 3 ላይ የዚያን ጊዜም በኢየሩሳሌም ከነበረው ከእግዚአብሔር ቤተ መቅደስ የመጡትን የብሩንን የወርቁንና የወርቁን እቃዎችን አመጡለት። ንጉሱን፣ መኳንንቶቹን፣ ሚስቶቹንና ቁባቶቹን ጠጡባቸው ይላል። የእግዚአብሔርን የክብር እቃ ምን አሉባቸው? ጠጡባቸው። ወገኖቼ የምናወራው ርዕሴን አረሳውኝም፣ አትቅለሉ ክበዱ የሚል ነው። ወገኖች መክበድ አለብን። በህይወት እግዚአብሔር በሰጠን ፕሪቪሌጅ፣ ህይወት ፕሪቪሌጅ ነው። ትዳር ያላችሁ ሰዎች ትዳር ፕሪቪሌጅ ነው። አገልግሎት ያላችሁ ሰዎች አገልግሎት የእግዚአብሔር መልካም ፈቃድና የእግዚአብሔር መልካም እድል ነው። እድሉን እንድንጠቀምበት በዛ ነገር ላይ ከብደን እንድንገኝ ቅሌታሞች እንዳንሆን ቃሉን አውቄን የተጠቀምኩት ቅሌታሞች እንዳንሆን እዚህ ክፍል ላይ እንደውም ቃሉን ስለማታውቁት ነው በርዕስነት ላይ ያስቀምጥኩላቸው። ቴቄል የሚል ቃል አለ። ቴቄል እንግዲህ በዚህ ሰዓት ምን ሆነ ካላችሁ ነገሩን ላሳጥርላችሁ። በግብዣው ጊዜ እግዚአብሔር የኢየሩሳሌምን ወርቁንና ብሩን የእግዚአብሔርን የክብር ዕቃ ከኢየሩሳሌም ተማርከው የመጡትን ንጉስ ናቡከደነጾር ያልነካቸውን ብልጣሶር አውጥቶ ለሚስቶቹ ለቁባቶቹና ለራሱ ይጠጣበት ጀመረ። ራሱን ያዝናናበት ጀመረ። ምን የእግዚአብሔርን የክብር ዕቃ ምንም ቢማረክ ምንም ወደ ባህድ ምድር ቢወሰድ ምንም ኃይል የሌለው ቢመስልም ይሄ ግን የተመደበው ለእግዚአብሔር ብቻ ስለነበረ የእግዚአብሔርን የክብር ዕቃ ወሰደና ከሚስቶቹ ጋር ከቁባቶቹ ጋር ጠጣበት፣ ሊሰክርበት ጀመረ። በዚህ ጊዜ አንድ ጣት መጣችና በግርግዳ ላይ ጽሑፍን ጻፈች። ምን የሚል ጽሑፍ ጻፈች? ማኔ ቴቄል ፋሬስ የሚል ጽሑፍ ጻፈች። ማኔ ቴቄል ፋሬስ በጣም የሚገርመኝ ቃል ነው ወገኖቼ። ማኔ ቴቄል ፋሬስ፣ ማኔ ማለት በሚዛን ተመዘነ፣ ቴቄል ማለት ደግሞ ቀለ፣ ተገኘ። ስለዚህ ፋሬስ መንግስት ካንተ ተወሰደ የሚል ነው። ማኔ ቴቄል ፋሬስ ወገኖች ዛሬ የምናወራው ስለ ማኔም አይደለም ስለ ፋሬስም አይደለም ስለ ቴቄል ብቻ ነው የምናወራው። እግዚአብሔር በሚዛን ላይ ያስቀምጠናል።
ባለንበት ቦታ በተሰጠን ንግስና በተሰጠን ፕሪቪሌጅ ባለንበት ስፍራ በሚዛን ላይ ያስቀምጠናል። እንዴት ነው የምንገኘው? እግዚአብሔር በሚያስቀምጠን ሚዛን ላይ ከብደን እንገኝ ይሆን ወይስ ቀለን እንገኝ ይሆን? በጣም የሚገርማችሁ ብዙ ሰዎች እግዚአብሔር የሰጣቸውን ፕሪቪሌጅ አይጠቀሙበትም። ዛሬ ወገኖቼ በእግዚአብሔር ፍቅር እንመለምናችሁ ከብደን እንገኝ፣ በእግዚአብሔር ፊት ከባዶች እንሁን። ብዙ ሰዎች ክብደታቸው በሰው ፊት ነው። ብዙ ሰዎች ከፍ ማለታቸው በሰው ፊት ነው። በሰው ፊት ያልሆነ ከፍታ፣ በሰው ፊት ያልሆነ ክብደት፣ ችግር የለም ብንከብርም ብንቀልም፣ እግዚአብሔር ያከበረውን ግን ማንም ሊያዋርደው አይችልም። የእግዚአብሔር ክብር የእግዚአብሔር ክብደት ይሁንልን። ትኩረታችን ብዙ ጊዜ ሰው ምን ይለኛል፣ ሰው ይቀበለኛል፣ ሰው አይቀበለኝም የሚል ነው። ዛሬ በጌታ በኢየሱስም ይህንን መልእክት ለሚመለከት ለአንድ ሰው ጸልያለሁ፣ መንፈሳዊ ክብደታችን ይጨምር። መንፈሳዊ ክብደታችን ካልጨመረ በሰዎች ፊት ገዝፈን በእግዚአብሔር ፊት ግን ቀለን እንገኛለን። ይሄ ደግሞ ሰዎች ምንም በሕይወታችን ላይ ሊያደርጉ እንደማይችሉ ያለመረዳት ችግር። ምንም ከፍታም ቢሆን ዝቅታም በሰው ሊሆን አይችልም። እግዚአብሔር ያጸደቀውን ማን ይኮንነዋል ብሎ ይናገራል። ጽድቃችን፣ ጽድቅ ማለት ራይት ስታንድ ዊዝ ጋድ ማለት ነው። ጽድቅ ማለት ተመልከቱ፣ ራይት ስታንድ ዊዝ ጋድ ኤን ራይት ዱዊንግ ዊዝ ጋድ፣ ከእግዚአብሔር ጋር ትክክል ሆኖ መገኘት፣ ከእግዚአብሔር ጋር ትክክል እያደረጉ መገኘት ማለት ነው። እግዚአብሔር ትክክል ቢለን ይሻላል ሰዎች ትክክል ከሚሉ። ይሄ ነገር ችግሩ የሚመጣው መቼና እንዴት ነው ብላችሁ ካላችሁ፣ ለእግዚአብሔር የተለየውን ነገር ለእግዚአብሔር ካለመቀደስ፣ ለእግዚአብሔር የሚገባውን ነገር የቤተ መቅደሱን ዕቃ እያወጡ የራስ መዝናኛ ከማድረግ። ንጉሥ ብልጣሶር ያደረገው ጫን ብዬ የምናገረው ሐሳቤን ነው። የቤተ መቅደሱን ዕቃ ብሩንና ወርቁን ሞቅ ሲለው መጠጡን በጠጣ ጊዜ አባቱ ያልነካውን ነገር ግን በአባቱ ተማርኮ ከኢየሩሳሌም የመጣውን ያንን ዕቃ አምጡልኝ አምጡልኝ፣ ምንድን ነው እሱ? ከማን ይበልጣል? እስከ ዛሬ ድረስ የማይጠጣበት አምጡ። ዛሬ የማንጠጣበት ዕቃ የለም፣ እንጠጣበታለን ወገኖች። እስከ ዛሬ አባቱ የጠጣበትን የክብር ብርጭቆ መጠቀም ይችላል፣ ሌላ ልዩ አይነት ብርጭቆ አሰርቶ መጠቀም ይችላል። ግን ይህ ሰውዬ እየተገዳደረ ያለው የማይነካውን በመንካት ነው ወገኖች። የማይነካውን እንዳትነኩ። ለዚህ ነው ኢየሱስ ክርስቶስ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር አለ። ለእግዚአብሔር የሚገባ ነገር አለ እኛ ዘንድ የተቀመጠ። ብዙ ሰዎች እየተጫወቱ ያሉት ለእግዚአብሔር የሚገባውን ነገር ወስደው ነው። በቅድስና ቀልድ የለም። ቅድስና ለእግዚአብሔር ነው። በቅድስና መቀለድ ከጀመርክ በክርስቶስ ኢየሱስ የተቀበልነውን ጽድቅ ሳንፈጽም መንገድ ላይ ወድቀን እንቀራለን። ዛሬ በጌታ በኢየሱስም በመንፈስ ከበድ እንድንል እንድንከብድ በእግዚአብሔር ፊት በሚዛን ላይ ስንቀመጥ ከባድ ነው፣ ሳሚ ከባድ ነው፣ እከሊት ከባድ ነች፣ ከብዳለች። በምን? በጽድቅ ለእግዚአብሔር የሚገባውን ለእግዚአብሔር በማስረከብ ለእግዚአብሔር የሚሰጠውን ለእግዚአብሔር በመስጠት ከብዳለች፣ ጸድቃለች ተብለን እንድንባል ይሁንልም። በሰዎች ፊት ትክክል ባንሆን እንኳን እግዚአብሔር ትክክል ካደረገን ሰዎች ወደ የትኛውም ጉድጓድ ሊጨምሩን አይችሉም። ለዚህ ነው መጽሐፍ ሲናገር እግዚአብሔር ያጸደቀውን ማን ይኮንነዋል? እግዚአብሔር ትክክል ካለ ማን ነው ትክክል አይደለህም የሚል። ስለዚህ በእግዚአብሔር ፊት ትክክል ሆነ እንድንገኝ ለእግዚአብሔር የተገባውን ነገር ለእግዚአብሔር እንድንለይ፣ ቅድስና ለእግዚአብሔር፣ ያለ ቅድስና እግዚአብሔር ማየት አይቻልም ብለን እንድንል፣ ይሄ የተሰጠንን ደህንነት፣ የተሰጠንን አገልግሎት፣ የተሰጠንን ትዳር፣ የተሰጠንን ስራ፣ እያንዳንዱ ትልቅ ትንሽ በሚባለው ነገር ላይ ታማኞች ሆነን እንድንገኝ፣ ለእግዚአብሔር የሚገባውን ለእግዚአብሔር በማስረከብ ሰራተኞች ከሆናችሁ በአስራታችሁ ታማኞች ሆናችሁ እንድትገኙ። ይሄ ባልሆነበት ሁኔታ ወገኖቼ እጆቻችን ላይ ያሉት ነገር መቼ ከእጆቻችን ላይ እንደሚበትኑ አናውቅም። ጣት ወጣች ይላል። ጣቷ ወጣ፣ በግርግዳ ላይ ጻፈች። እሱ አይግባው እንጂ እግዚአብሔር ነው እዚህ ያደረሰው። እሱ አይረዳው እንጂ እግዚአብሔር ነው እዚህ ያደረሰው። እኔ ነኝ ያነገስኩ፣ እኔ ነኝ ያከበርኩ። ቀጥላችሁ ስታነቡት የሚገርም ነገር ታነባላችሁ። የዚያን ጊዜም በኢየሩሳሌም ከነበረ ከእግዚአብሔር ቤተ መቅደስ የመጡትን የወርቁን ዕቃዎች አመጡ። ንጉሱን፣ መኳንንቶቹ፣ ሚስቶቹና ቁባቶቹ ጠጡባቸው። የወይን ጠጅም እየጠጡ ከወርቅና ከብር ከናስና ከብረት ከእንጨትም ከድንጋይም የተሰሩትን አማልክትን አመሰገኑ። በዚያን ሰዓት የሰው እጅ ጣቶች ወጥተው በንጉሱ ቤት በተለሰነው ግንብ ላይ በመቅረዙ አንጻር ጻፉ። ንጉሱም የሚጽፉትን ጣቶች አየ። የዚያን ጊዜም የንጉሱ ፊት ተለወጠበት፣ አሳቡም አስቸገረው፣ የወገቡም ጅማቶች ተፈቱ፣ ጉልበቶቹም ተብረከረኩ። ንጉሱም አስማተኞቹና
ቃላተኞቹም ያገቡ ዘንድ በታላቅ ድምጽ ጮኸ። ንጉሱም የባቢሎንን ጠቢባን ይህን ጽሑፈት ያነበበ ፍቺውንም ያሳየኝ ሐምራዊ ግምጃ ይለብሳል፣ የወርቅም ማርዳ በአንገቱ ዙሪያ ይሆንለታል፣ በመንግስትም ላይ ሶስተኛ ገዢ ይሆናል ብሎ ተናገረ። በዚያን ጊዜ የንጉሱ ጠቢባን ሁሉ ገቡ። ነገር ግን ጽሕፈቱን ያነብ ፍቺውንም ለንጉሱ ያስታውቅ ዘንድ አልቻሉም። ንጉሱም ብልጣሶር እጅግ ደነገጠ፣ ፊቱም ተለወጠበት፣ መኳንንቶቹም ተደናገጡ። ንግስቲቱም ስለ ንጉሱና ስለ መኳንንቱ ቃል ወደ ግብዣ ቤት ገባች። ንግስቲቱም ተናገረች እንዲህ አለች፣ ንጉስ ሆይ ሺህ ዓመት ንገስ፣ ሐሳብህ አያስቸግር፣ ፊትህም አይለወጥ። የቅዱሳን አማልክት መንፈስ ያለበት ሰው ሃሌሉያ፣ የቅዱሳን አማልክት መንፈስ ያለበት ሰው በመንግስት ውስጥ አለ። በአባትህም ዘመን እንደ አማልክት ጥበብ ያለ ጥበብና ማስተዋል እውቀትም ተገኘበት። አባት ንጉሱ ናቡከደነጾር የህልም ተርጓሚዎችና የአስማተኞችን የከለዳውያኖችንና የቃላተኞችን አለቃ አደረገው። መልካም መንፈስ እውቀትን ማስተዋልም ህልምንም የመተርጎም እንቆቅልሽንም መግለጥ የተቋጠረውንም መፍታት ንጉሱ ስሙን ብልጣሶር ብሎ በሰየመው በዳንኤል ዘንድ ተገኝቷል እና አሁንም ዳንኤል ይጠራ እርሱም ፍቺውን ያሳያል አለች ይላል። ተመልከቱ፣ ይሄ ሰው ጉልበቱ ተብረከረከ፣ የሚያደርገው ጠፋው። ወገኖቼ እግዚአብሔር ጣቱ እስኪገለጥ ድረስ ነው ኩራትን የሚኮሩ እብሪታቸው የሚመጣባቸው እንደዚህ የሚሆኑ መጥቶ ይነግሯል። አባቴ ይሏል። ደስ የሚለኝ የእግዚአብሔር መንፈስ ጥበብን የሚገልጥ የእግዚአብሔር መንፈስ በዳንኤል ውስጥ ያለው ሲናገረው፣ ዳንኤል አይደለም የሚናገረው፣ እግዚአብሔር ሲናገር ቦልድሊ ነው የሚናገረው። እንደ ንጉስ አይደለም እንደ ታናሽ እግዚአብሔር እንዳነገሰው እግዚአብሔር ነው ያነገሰ። አባት በትዕቢት ተነፍቶ ነበረ። ሰባት ዘመን እንደ ከብት ሳር በላ፣ ጠል ደግሞ የዝናብ ጠል አራሰው፣ በዝናብ በሰበሰ፣ እንደዚህ ሆነ። አንተም ደግሞ እግዚአብሔር የሰጠን ነገር አልተጠቀምክም ብሎ ሲለው እንመለከታለን። ይኸውላችሁ እንደዚህ ላይ ቁጥር 17 አለፍ አለፍ ብዬ ላንብብላችሁ። የዚያን ጊዜም ዳንኤል መለሰ፣ በንጉሱም ፊት እንዲህ አለ፣ ስጦታ ለአንተ ይሁን፣ በረከትንም ለሌላ ስጥ። ነገር ግን ጽሕፈቱን ለንጉሱ አነባለሁ፣ ፍቺውን ማስታውቃለሁ። ንጉሶ ልዑል አምላክ ለአባት ለናቡከደነጾር መንግስትን፣ ታላቅነትን፣ ክብርንና ግርማን ሰጠው። ስለሰጠው ታላቅነት ወገኖችን በአሕዛብ በልዩ ልዩም ቋንቋ የሚናገሩ ሁሉ በፊቱ ይንቀጠቀጡና ይፈሩ ነበር። የፈቀደውንም ይገድላል፣ የፈቀደውንም በሕይወት ያኖ ይኖር ዘንድ የፈቀደውንም ያነሳ ዘንድ የፈቀደውንም ያዋርድ ዘንድ። ልቡ ግን ታበየ፣ በኩራትም ያደርግ ዘንድ መንፈሱ በጠነከረ ጊዜ ከመንግስቱ ዙፋን ተዋረደ፣ ክብሩም ተለየው። ልዑል አምላክ በሰዎች መንግስት ላይ እንዲሰለጥን የሚወደውንም እንዲሾምበት እስኪያውቅ ድረስ ከሰው ልጆች ተለይቶ ተሰደደ። ልቡም እንደ አውሬ ልብ ሆነ፣ መኖሪያውም ከምድረ በዳ አህዮች ጋር ነበረ። እንደ በሬ ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ብልጣሶር ሆይ አንተ ልጁ ስትሆን ይህንን ሁሉ እያወቅህ በሰማይ ጌታ ላይ ኮራህ እንጂ ልብህን አላዋረድክም ይሏል። ወገኖቼ ትዕቢት ውድቀትን ትቀድማለች። ኩራት ያላችሁን ነገር ተመልክታችሁ እንደማያውቅ የእግዚአብሔርን ክንድ እንደማያውቅ በእግዚአብሔር ነገር ላይ ልንኮራ፣ አንተ ልብህን አላዋረድክም። የመቅደሱንም እቃዎች በፊት አወጡ፣ አንተም መኳንንትን፣ ሚስቶችም፣ ቁባቶችም የወይን ጠጅ ጠጣችሁባቸው። ክብርና ከብርና ከወርቅም ከናስም ከብረትም ከእንጨትም ከድንጋይም የተሰሩትን የማያዩትን የማይሰሙትን የማያውቁትንም አማልክት አመሰገን። ትንፋሽህንና መንገድህን ሁሉ በእጁ የያዘውን ምንህን ትንፋሽህንና መንገድህን ሁሉ በእጁ የያዘውን አምላክህን አላከበርከው። ወገኖቼ ቅሌት ማለት ይሄ ነው፣ ቀላል መሆን። ትንፋሻችንና ህይወታችንን መንገዳችንን በእጁ የያዘውን እግዚአብሔርን አለማክበር፣ የክብሩን ዕቃ ወርዶ ለውርደት ማድረግ፣ ይሄ እግዚአብሔርን አለማክበር ነው። ስለዚህ እነዚህ የእጅ ጣቶች ከእርሱ ጋር ተልከዋል። ይህች ጽሕፈት ተጽፏል። የተጻፈውም ጽሕፈት ማኔ ቴቄል ፋሬስ ይላል። የነገሩም ፍቺ ይህ ነው። ማኔ ማለት እግዚአብሔር መንግስትህን ቆጠረው፣ ምን አለው? ቆጠረው ፈጸመውም ማለት ነው። ማኔ ማለት ምን አለ? እግዚአብሔር መንግስትን ቆጠረው ፈጸመውም ማለት ነው። ቴቄል ማለት አሁን የምንነጋገርበት ቴቄል ማለት በሚዛን ተመዘን ቀለህም ተገኘ ማለት ነው።
በመላ በሚዛን ተመዘነ ቀለህም ተገኘ ማለት ነው። ፋርስ ማለት መንግስት ተከፈለ ለኤ ለሜዶንና ለፋርስ ሰዎች ተሰጠ ማለት ነው። የዚህን ጊዜም ብልጣሶር ለዳንኤል ሐምራዊ ግምጃ እንዲያለብሱት የወርቅ ማርዳም ባንገቱ ላይ እንዲያደርጉለት አዘዘ። በመንግስትም ላይ ሶስተኛ ገዥ እንዲሆን አዋጅ አስነገረ። በዚያን ሌሊት የከለዳውያን ንጉስ ብልጣሶር ተገደለ። ሜዶናውያን ዳሪዮስ መንግስቱን ወሰደ። እድሜውም 62 ዓመት ነበረ ይላል። እግዚአብሔር በጆቻችን ላይ ያስቀመጠውን ነገር በአግባቡ ካለመጠቀም እግዚአብሔርን ካለማክበር ከእንደዚህ አይነት ውርደትና ከእንደዚህ አይነት ቅለት ይጠብቀን። ወገኖቼ እግዚአብሔር ያደረገልን ነገር ካላወቀን፣ እግዚአብሔር የሰራልን ነገር ካላወቀን መቅለል የሚባል ነገር አለ። በእግዚአብሔር ፊት እንዳንቀል እግዚአብሔር ሊያከብረው የወደደው ህይወት እንዳለ በመረዳት ያንን ህይወት አክብረን እንድንኖር ለእግዚአብሔር የሚገባውን ለእግዚአብሔር እንድንሰጥ በፍርሃትና በመንቀጥቀጥ እንድንወጣና እንድንገባ እግዚአብሔር ይርዳን። ዛሬም በዚህ ዘመን እግዚአብሔር የሰጠን የከበረ ህይወት አለ። ለመክበር አይደለም የምንተረተረው፣ በክርስቶስ ኢየሱስ ተሰርቶ ያለቀ የተሰጠን ህይወት አለ። ወደ አዲስ ኪዳን እመጣለሁ። ዛሬ ብሉይ ኪዳኑን ብቻ ነው የምመለከተው። በክፍል 2 ላይ ይገርማቸዋል ወገኖች፣ መክበድ ማለት ምን ማለት እንደሆነ አዲስ ኪዳን ሲናገር፣ አለመቅለል፣ በሚነፍስ ንፋስ ሁሉ አለመጠረግ፣ አያችሁ፣ ከበድ ብሎ መገኘት መንፈሳዊነት ነው። ስለዚህ በእግዚአብሔር ቃል እንድንጠነክር እንድንበረታ መንፈሳዊ ጥንካሬ፣ መንፈሳዊ ብርታት፣ መንፈሳዊ ልቀት፣ መንፈሳዊ ክብደት እንዲኖረን እግዚአብሔር ሲመለከተን በነገሮች የምንገፋ ዝም ብለን በስሜታዊነት በስካር ነው። በስካር ተነስቶ የቤተ መቅደሱን ዕቃ አምጡልኝ ጠጣበታለሁ አለ። እግዚአብሔርን አላከበረም። ዞር ብሎ ሲመለከት አባቱን ከንግስናው አዋርዶ 7 ዘመን ሙሉ ከብት እንዲመስል እንደ አውሬ እንዲመላለስ በዝናብ እንዲበሰብስ ንጉስ እኮ ነው እጄ ይህንን አደረገችው ብሎ በማለቱ ምክንያት ይህንን ሁሉ የሰራው እጄ አይደለም ወይ ብሎ ለእግዚአብሔር ክብር ባለመስጠቱ ምክንያት እሱም ብልጣሶርም ተከትሎ ንጉሱ ያደረገውን ናቡከደነጾር ያደረገውን አባቱ ያደረገውን ነገር ተከትሎ አደረገ። በሞቅታ በስካር ለሴቶች መጠጫ፣ ለሚስቶቹ ለቁባቶቹ መጠጫ አወጣ፣ የእግዚአብሔርን የክብር ዕቃ። ወገኖች ይሄ ነገር በጣም መንፈስ ቅዱስ እንደሚተረጉምላችሁ እርግጠኛ ነኝ። ምክንያቱ ሲባል ዛሬ የከበረውን ነገር አውርደው ለግል መጠቀሚያ የሚያደርጉ ሰዎች አሉ። የከበረውን ነገር ለትውልድ መጽናኛ፣ ለትውልድ መከበሪያ ያለውን ነገር ኪስ መሙያ፣ መብያ፣ ሆድ መሙያ የሚያደርጉ ሰዎች አሉ። የከበረው ነገር ለዚህ ፐርፐዝ አይደለም። የከበረውን ነገር እግዚአብሔር የሰጠንን በእኛ ዘንድ ያስቀመጠውን መንፈሳዊነትን አውርደን በስጋዊነት እንዳንለውጥ፣ በስሜታዊነት እንዳንለውጥ፣ እግዚአብሔር በማይከብርበት ነገር እንዳንለውጥ፣ ይህም ደግሞ ቴቄድ እንዳይሆንብን። ቴቄድ በሚዛን ተመዘነ ቀለ ተገኘ። እግዚአብሔር ከእንደዚህ አይነት ቅሌት ይጠብቀን። ከበድ እንበል እግዚአብሔር የሰጠንን ነገር የምናከብር፣ ነገሩ ለተሰራበት ዓላማ የምናውል፣ የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር ብለን የምንጨክን ቆራጦች እንድንሆን እግዚአብሔር ይርዳ። የእግዚአብሔር ለቄሳር አይሆን፣ የእግዚአብሔር ለቄሳር አይሆን፣ የእግዚአብሔር ለእግዚአብሔር ነው። አንሰጥም፣ የእግዚአብሔርን ክብር ለማንም አንሰጥም፣ ለራሳችን ጥቅምም አናደርግም። እግዚአብሔርን መምሰል ማትረፊያ የሚመስላቸው ሰዎች አይደለም። እግዚአብሔርን መምሰል ማትረፊያ አይደለም። ነገር ግን እግዚአብሔርን ለሚመስሉ ለነሱ ማትረፊያቸው ነው። አያችሁ፣ የሚቀድመውን ነገር ነው የምናስቀድመው። ማትረፊያን አስቀድመ እግዚአብሔርን ልትመስላቸው። እግዚአብሔርን ስትመስል ነው እግዚአብሔርን መምሰል ትርፍ እንዳለበት በኋላ ላይ የምታውቀው። ካልሆነ ግን የእግዚአብሔርን የከበረውን መንፈሳዊ ነገርን ለስጋዊ መጠቀሚያ የሚያደርጉ ሰዎች ዛሬም ልክ እንደ ብልጣሶር እንደዚህ እንደ ማን ነው የናቡከደነጾር ልጅ ስሙ ማን ነው? ብልጣሶር። እንደ ብልጣሶር ምንድን ነው የሚለው? የከበረውን የእግዚአብሔርን ነገር ምን ብለው ያወርዱና መዝናኛ። ባይ ዘ ወይ አንድ ነገር ልናገር፣ ሐሳቤን ጨርሻለሁ። አንድ ሁለት ደቂቃ ብቻ ልናገር። ልክ ኢየሱስ ክርስቶስ ጌታው እስከሚመጣ ድረስ በቤቱ ላይ የሚሾመው የሚለውን ነገር ያስታውሰኛል። ይህን ነገር ሳስብ እረኛ በጊዜው ምግባቸውን እንዲሰጣቸው ጌታው እስኪመጣ ድረስ የሾመው የቤቱ እረኛ ማን ነው? ጌታዬ እስከሚመጣ ይቆያል ብሎ ከባልንጀሮቹ ጋር ሊሰክር ቢነሳ
ተሰጥቶታል እኮ እልቅና ተሰጥቶታል ኃላፊነት ተሰጥቶታል የተሰጠውን ኃላፊነት የተሰጠውን እልቅና ግን አልተጠቀመበትም ምን አደረገላል እንደውም ሹመቱን መዝናኛ አደረገው ማን አለ ከበላይ ጌታዬ ሩቅ አገር ሄዷል እስከሚመጣ ድረስ ይቆያል ብሎ የተሰጠውን ኃላፊነት ሳይጠቀም መዝናናት ጀመረ የባስ ብሎ ከበታቹ ያሉትን ባልንጀራ ባሮቹን ይመታል ይደበድብ ጀመረ ይሰክር ዘንድ ተነሳ ብሎ መጽሐፍ ቅዱስ ይናገር ከዛስ የእረኞች አለቃ ባላ ሰባት ጊዜ ይገለጣል ከዛስ ለያንዳንዱ እንደ ስራው ይመልሳል የዚህ ሰው ፍጻሜ ምንድነው ሲባል ጥርሳቸውን ከሚያፋጩ ጋር ወደ ውጪ መጣል ነው እግዚአብሔር ከእንደዚህ አይነት መጣል ከእንደዚህ አይነት ቅሌት ከእንደዚህ አይነት ውርደት ይጠብቀን ከበድንበት ኃላፊነታችንን በመወጣት እንደተወደዱ ልጆች በመመላለስ ክርስቲያኖች ከሆነን እንደተወደዱ ልጆች ልንመላለስ ይገባል ለመወደድ አይደለም የምንኖረው ለመወደድ አይደለም የምንቀደሰው እንደተወደዱ ነገራቸው እንደተሰራላቸው ነገራቸው እንደተፈጸመላቸው እግዚአብሔር እንደወደዳቸው ሰዎች እንደወደዳቸው ልጆች በእውነት ቃል ታስቦ እንደተወለደ ያ ሳናስበው ድንገት ወደ ከበረ ሰረገላ ላይ እንደመጣ ሰው ያንን ድንገት ያገኘነውን ክብር ያለፋንበትን ያልደከምንበትን ክርስቶስ ኢየሱስ ደክሞ የእግዚአብሔር ልጆች ተብለን የተሰጠነውን ይሄንን ነገር ተቀብለን ለህይወት እንድንኖር እግዚአብሔር ሁላችንንም ይርዳ ከበድ ያለ ህይወት ነው የተሰጠን ባንለፋበትም ኢየሱስ ክርስቶስ ግን በቀራንዮ መስቀል ላይ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ጮኸ አባቶይ ስለምን ተውከኝ ብሎ የደምላብ ይያላቦ ከብዙ ሲቃ ጋር ነፍሱን አሳልፎ ሰጥቶ የሆነውን የእግዚአብሔር ልጅነት እንዳናቃለን መንፈሳዊነት በዚህ አይነት መልኩ እንዳይቀልብን በእግዚአብሔር ፍቅር ለምናቸው ኦርቶዶክስም ብትሆኑ ጴንጤዎችም ብትሆኑ በየትኛውም ቤተመታ ያላችሁ ይሄ የተቀበልነው ህይወት በክርስቶስ ኢየሱስ የምናምን ከሆነ በእውነት በክርስቶስ ኢየሱስ ያመንን ዳግም የተወለድን ሰዎች ቆ ዳግም ውልደት የሃይማኖት ለውጥ ስላልሆነ ዳግም መወለድ ማለት ኢየሱስ አንተ ጌታዬ ነህ ስለኔ ሞታል እኔ ደግሞ ያንተን ህይወት እኖራለሁ ብሎ ቃል ኪዳን ከእግዚአብሔር ጋር ገብቶ የክርስቶስ ኢየሱስን ህይወት ለመኖር መጀመር ነው ከስጋ የተወለደ ስጋ ነው ከመንፈስ የተወለደ ደግሞ መንፈስ ነው ስለዚህ በኃጢአት ምክንያት የሞተው ማንነቴ በክርስቶስ ኢየሱስ ሞትና ትንሳኤ ምክንያት ዳግም ከተወለደልኝ የተወለደልኝን ይሄንን መንፈሴን ይዤ መንፈሳዊ ሆኜ እንድኖር እግዚአብሔር ስለሰጠኝ ያንን ነገር ነው ምነግራችሁ ዳግም ተወልጃለሁ ካላችሁ የተሰጣችሁ ህይወት የከበረ ነው ይሄንን የከበረውን ህይወት ኃላፊነት እንዳለበት ተረድተን በአግባቡ እንድንኖር እንድንቀደስ ለእግዚአብሔር የሚገባው ነገር እንድናስረክብ እግዚአብሔር ይርዳን ተመዝነን ቀለን እንዳንገኝ ቴቄል በኢየሱስም በህይወታችን አይሁን ቴቄል በኢየሱስም በአገልግሎታችን አይሁን ቴቄል በኢየሱስም በስራችን አይሁን ቴቄል በኢየሱስም በትዳራችን አይሁን ትዳር ሰጥቷል አው እግዚአብሔር በሰጠ ትዳር ላይ ስኬታማ እንድትሆን ባላፊነት እንድትኖሪ አድርጎሻል ያንን አላፊነት ካለመወጣት አቋያ ከጃችን ላይ እንዳይቀማ ታልፈን ደግሞ ለምርኮ እንዳንሰጥ እግዚአብሔር ሁላችንንም ይጠብቀን ወዳጃቸዋለሁ ወደ አዲስ ኪዳን የሚሄደውን መልእክት አስተላልፋለሁ በሚቀጥለው ጊዜ ምናልባት ምሽት ላይ ምናልባት ጠዋት ላይ እንደዚህ እግዚአብሔር ክፍት ጊዜ ክፍት ሰዓት ሲሰጠን በቅብዬ ከእናንተ ጋር ለመነጋገር ወዳለሁ ሻሎም ኢየሱስ ያድናል ተባረኩልኝ መልካም ቀን መልካም ጊዜ ይሁንላችሁ ባይ